መስል የቆረጠ ቴሌቪዥን እንዴት አድርገን ማስተካከል እንደምንችል ክፍል 2 ዛሬ ይዤላችሁ መጥቻለሁ። ዮናስ ነኝ ከዮንሳቲክ 14 ኢንች ጋራር ቴሌቪዥን ነው። ለዩቲዩብ ቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ የቴክ መረጃዎችን እንዲሁም የጥገና ቪዲዮዎችን በሳምንት 2 ቀናት መከታተል ትችላላችሁ። እዚህ ጋር አሁን መስሉ እንዴት እንደሆነ ነው ማሳያችሁ። ፓወር ኦን እናረጋለን። እዚህ ጋር የምታያችሁ ከሆነ መሃል ላይ ቆርጧል፣ ከላይ ደግሞ ከለሩ ወደ ቀይ ተቀይሯል ማለት ነው። ስለዚህ ይሄንን ነው እናስተካክለው። ቦርዱን ቀስ ብለን እናወጣለን። ጥንቃቄ ማድረግ አለባችሁ። ከቻላችሁ ኮኔክተሮቹን በሙሉ መንቀል ትችላላችሁ። ነገር ግን መውጣት የሚችል ከሆነ ኖርማል እንደዛም ተጠም ችግር የለውም። ከዛ በኋላ ምን እናደርጋለን? የመጀመሪያው ስራችን የሚሆነው ቦርዱ ላይ እናያለን። ሃይ ቴንሽን አካባቢ ክራኮች አሉ። እነሱን ክራኮች እናስተካክላለን ማለት ነው። ማለት ከቦርዱ ላይ ሊዶቹ ይለቀዋሉ። ስለዚህ እነሱን ሶልደር እናደርጋለን ማለት ነው። ከዛ በኋላ ቦርዱን እንመልሰዋለን። ሙሉ ክራኮቹን ካገናኘን በኋላ ቦርዱን እንመልሰውና ፓወር ኦን አድርገን እናያለን ማለት ነው። ኦኬ፣ አሁንም እንደዛው ነው። ምንም የተስተካከለ ነገር የለም። ስለዚህ አሁን ወደ ማቴሪያሎችን ቼክ እናደርጋለን ማለት ነው። የተቃጠሉ ነገሮች ካሉ ቼክ እናደርጋለን። ክራክ የመጀመሪያው መንገድ ነው። ከክራክ ቀጥሎ ነው። እዚህ ጋር እንደምታዩት 220 ማይክሮፋራድ 16 ቮልት ካፓስተር እዚህ ጋር ፈንድቷል። እግሩ ስር የሚታያችሁ ከሆነ ፈንድቷል ማለት ነው። ስለዚህ እሱን በተመሳሳይ 220 16 ቮልት በሚል ካፕ እናያለን እንቀይራለን ማለት ነው። 220 16 ቮልት ካፕ ነው እንቀይራለን። ኤሌክትሮላይቲክ ካፓስተር ነው እዚህ ጋርም እንደምታዩት። ስለዚህ ኤሌክትሮላይቲክ ካፓስተሮች ደግሞ ፖላሪቲ ያላቸው፣ ስትቀይሩ ፖላሪቲው እንዳይቀያየር ማየት አለባችሁ። ቦርዱ ላይ ስትራይፕ ያለው ኔጌቲቭ ነው፣ ካፓስተሩ ላይ በነጭ መስመር ያለበት ኔጌቲቭ ነው። ስለዚህ ስትገጥሙ ጥንቃቄ ማድረግ አለባችሁ። ሌላው ሶልደር ስታደርጉ እግሮቹ ከሌላ ፒኖች ጋር እንዳይገናኙ እሱንም በጥንቃቄ ነው ማድረግ ያለባችሁ። አጠገቡ ሌላ ፒን ካለ ከሌላ ፒን ጋር ከተገናኘ ሾርት ስለሚያደርግ እሱንም ማየት አለብን ማለት ነው። ኦኬ፣ ከዛ በኋላ ቦርዱን እንጠርገዋለን። አንዳንድ የተፈረፈሩ ሊዶች ሊኖሩ ስለሚችሉ እነሱ ከሌላ ነገር ጋር ኮንታክት እንዳያደርጉብን ከቦርዱ ላይ እናነሳለን፣ እንጠርጋለን ማለት ነው። ዩቲዩብ ቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። የተለያዩ የቴክ መረጃዎችን የጥገና ቪዲዮዎችን በሳምንት 2 ቀናት ያገኛሉ። ስለዚህ ሰብስክራይብ በማድረግ ቤተሰብ እንሆናለን።
እዛ ቦርዱን እንመልሰዋለን ማለት ነው። አገጣጥማችሁን በደንብ ማየት አለባችሁ። በጥንቃቄ ነው ምን በይደው ከሌላ ነገር ጋር ሾርት እንዳያረግብን። ከዛ ፓወር ኦን እናደርጋለን። ኦኬ አሁን ምስሉን እንደምታዩት ኖርማል ነው። ምንም የተቆረጠ ቦታ የለውም። ሜኑን ስነካ ያው ቲቪ ላይ በትክክል ነው ያሳየኛለው ማለት ነው። ስለዚህ ኤቪ ጃክ ሰክቻን እናያለን። ወደ ቤት ይዤ ሄዳለሁ። ከዛ በኋላ የቪዲዮና የአውዲዮን ጃኮችን ሰካለን። ኦኬ እንደምታዩት በስነ ስርዓት ነው እየሰራ ያለው። ስለዚህ የካፕ ችግር ነው፣ ካፑን ቀይረናል። እናንተም በቤታችሁ የሚገኝ የተበላሹ ዲዛይን ቲቪዎችን ማስተካከል ትችላላችሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። እስከዛን መልካም ጊዜ፣ ደህና ሁኑ። ስበራስ ተቀራርበው አብረው የልማት እቅድ በማዘጋጀት አብረው በጋራ በመስራት በጋራ